በጦርነት ውስጥ ነን። ማሸነፍ ወይ መሸነፍ ምርጫው የኛ ነው። በቂ የሆነ ዝግጅት ሳናረግ ዘንግተን ተሸንፈን ይሆን? በማስተዋል ሊደረጉ የሚገባቸውን ነገሮች ረስተን ተዘናግተን ይሆን? አእምሯችንን አንቅተን ሊወረን የመጣውን ጠላት ለመመከት ተዘጋጅተን ይሆን? ከመሸነፍ ይልቅ ማሸነፍን መርጠን በታደለ አእምሮና ምሬት ራስን አልፎም ለወገን መድረስ። ከመሸነፍ ማሸነፍን የማይመርጥ የለምና በአንድ ላይ ተግተን ጦርነቱን በድል እንወጣ። በአንድ ላይ ተግተን ጦርነቱን በድል እንወጣ። በአንድ ላይ ተግተን ጦርነቱን በድል እንወጣ። በአንድ ላይ ተግተን ጦርነቱን በድል እንወጣ።